የፌደራል ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ልደታ ምድብ ተጠርጣሪዎቹ ከ10 እስከ 20 ሺህ ብር ዋስትና በማስያዝ ጉዳያቸው በውጭ ሆነው እንዲከታተሉ በወሰነው መሰረት ተጠርጣሪዎቹ ከእስር ተፈተው ወደ ቤተሰቦቻቸው ተቀላቅሏል። የተጠርጣሪዎቹ ጠበቃ አቶ ታደለ ገብረመድህን ለዲደብሊው ተከታይን ብሏል። እንግዲህ እነዚህ መጀመሪያ ተጠርጥረው ተይዘውበት የነበረው በሁለት መዝገብ የተደራጀ ክስ ነበር የቀረበባቸው አቶ ሀለ ብቻው አቶ ሀለ ማየው ሌሎች ግን አንድ ላይ ሆነው ሐሰተኛ ሰነድ ሚስጥራዊ ሰነድ በማውጣት ለአሸባሪ ድርጅት ለአገርውስጥና ለውጭ ሀገር ድርጅት የሚል ነበር የተከሰሱበት። ከክርክሮች ለ33 ቀን ያህል ነበር የቆዩበት እና ከክርክር በኋላ እንግዲህ የፌዴራል መጀመሪያ ደረጃ አራዳ ምድብ የቀጠሮ ችሎት አጽሃ በ6000 ሌሎች በ5000 ብር ዋስ እንዲወጡ ትዕዛዝ ተሰጥቶ ነበር። ይሁን እንጂ መርማሪ በወቅቱ የአዲስ አበባ ፖሊስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ይግባኝ ሰሚ ችሎት ይግባኝ ያቀርበው 7 ቀን ተሰጥቷቸው በሰባት ቀን እንግዲህ ስራችን አልጨረስንም እና ተጨማሪ ጊዜ ይሰጠን ተብሎ ጊዜ ቀጠሮ ጠይቀው ነበር የሁሉም ማለት ነው። ይሁን እንጂ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ይግባኝ ሰሚ ችሎት የስር ፍርድ ቤት በ5000 ብር፣ ሌሎቹ አጽብሃ ደግሞ በ6000 ብር ይውጣ የተባለውን መጽናት አለበት ተብሎ ነው ትዕዛዝ የሰጠው እና ይህን እንግዲህ ፎርማሊቲውም ሁሉ ተሟልቶ ሊወጡ ሲሉ ነሐሴ 1 ቀን 2012 ዓ.ም በድጋሚ የፌደራል ፖሊስ ያዛቸው። ያዛቸው ምክንያት ዋና ምክንያት የሽብር ጉዳይ በሽብር ጉዳይ ጠርጥሬያቸዋለሁ የሚል ነበር። የስር ፍርድ ቤት ከ5 እስከ 6000 ብር ዋስትና ሲይዘው እንዲወጡ ከዚህ ቀደም በይኖላቸው ሳለ የፌደራል ፖሊስ ከእስር ቤቱ ደጃፍ ወስዶ በሽብር ወንጀል ጠርጥሬያቸዋለሁ በማለት የጊዜ ቀጠሮ እንደጠየቀባቸው የገለጹት ጠበቃ ታደለ ገብረመድህን ቀጥለውም ሐሴ 3 ላይ የፌደራል አራዳ ምድብ ችሎት የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነበር ያቀረባቸው። አራዳ ምድብ ችሎት ከቀረቡ በኋላ ያው እኛም ተከራክረን ነበር፣ መዝገቡ የአዲስ መዝገብ አይደለም፣ ድሮም ቀደም ሲል ስንከራከርበት የነበረ መዝገብ ነው የሚል ነበር ስንከራከርበት የነበረው። ግን የመጀመሪያ ደረጃ ፍርድ ቤት ማየት አለበት የሚል ነሐሴ 11 2012 ዓ.ም ብይን ሰጠበት። ከዛ ነሐሴ 11 ከሰዓት ወደ ፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት ነበር የቀረቡት እና እስካሁን ድረስ ያው ቆይቶ ነበር። ዛሬ ሁሉንም ማለት አቶ ተስፋለም ሄደጎ፣ አቶ ተወልደ ገብረ ጻድቃን እና አቶ አጽብሃ አለማየሁ በ20 ሺህ ብር ዋስትና እንዲወጡ እንዲሁም ሁለቱም ደግሞ ሻለቃ በሪሁ ጽጌና አቶ ስምኦን ዘገየ ደግሞ በ10 ሺህ ብር እያንዳንዳቸው ማለት ነው እንዲወጡ ትእዛዝ በሰጠው መሰረት ዛሬ አሁን ከደቂቃዎች በፊት ከነበረበት ማቆያ ወጥተው ወደ ቤተሰቦቻቸው ጋር ተቀላቅለዋል። ቤተሰብ የዚህ ብይን ተፈጻሚነት ስጋት እንደነበረበት የገለጹት ጠበቃው፣ ሆኖም ግን ተጠርጣሪዎቹ ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን ገልጸውልናል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም